ሄይ ጋይስ ታጀው ጸጋነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ኦኬ ጋይስ አሁን ደግሞ እንዴት ዲኤንኤስ ሉክአፕን ዲሴብል እናደርጋለን የሚለውን የምናየው ራውተር ላይ። እሱን ለማድረግ ራውተራችን ጋር እንገባለን። ፎር ኤግዛምፕል ኢፍ ዩ ዋንት ቱ ራይት ሳምቲንግ ደን አሁን እዚህ ጋር መጻፍ ያለብን ወደ ፕሪቪሌጅ ሞድ ውስጥ ለመግባት ኢነብል ነው። ነገር ግን ባይ ሚስቴክ የተሳሳተ ኮማንድ ጻፍን። ለምሳሌ ያ ኮማንድ ምንድን ነው? እንደዚህ ብንጽፍ ማለት እንደምታዩት የተሳሳተ ኮማንድ ነው። እዚህ ጋር ኤረር አምጥቶብኛል። አሁን ይሄ ዲኤንኤስ ሉክአፕ ምንድነው ማለት ባይ ዲፎልት ኢኔብል ነው። አይዘር ራውተር ኦር ስዊች ላይ ባይ ዲፎልት ኢትስ ኢኔብል። ኢፍ ኢት ኢዝ ኢኔብል ሰች ካይንድ ኦፍ ፕሮብለምስ ሃፕንድ ማለት ነው። ኢኔብል ከሆነ እንደዚህ አይነት ፕሮብለም ሃፕን ያደርግ ምንም ማድረግ አልችልም እንደምታዩት ማለት ነው። እንደር እያልኩ ነው። ነገር ግን የትም አያስኬደኝም እስከምን 1 ደቂቃ ወር ደግሞ 40 ምናምን ሰከንድ ውስጥ እስኪሞላ ድረስ ማለት ነው። ነገር ግን መጠበቅ ያለብን ይህን ያክል ኢረር ሃፕን ካደረገ ኢረር ሞዲውን አስተካክለን መቀጠል አለብን ማለት ነው። ነገር ግን እዚህ ጋር ስታክ አድርገናል። የትም መንቀሳቀስ አንችልም እስከሚጨርስ ድረስ ማለት ነው። ይሄ ምንድነው? ዲኤንኤስ ሉክአፑ ባይ ዲፎልት ኦን ነው ማለት ነው። ወይ ደግሞ ዲኤንኤስ ኮንፊገር ካላደረጋችሁ ባይ ዲፎልት ያለው ዲኤንኤስ ሉክአፕ ለረጅም ሰከንዶች እንድንጠብቅ ያደርገናል ማለት ነው። እሱን ሶልቭ ለማድረግ ምን ማድረግ አለብን? ዲኤንኤስ ሉክአፓችንን ምን ማድረግ አለብን? ዲሰብል ማድረግ አለብን ማለት ነው። አሁን ይኸው መልሶታል ወደዛ። ስለዚህ አሁን ማድረግ አለብኝ ኢኔብል ይልግባ። አሁን ምን እየጠየቀኝ ነው? ኢኔብል ፓስወርድ ነው። ፓስወርድ እንደምታስታውሱት 5 4 3 2 1 ነው ማለት ነው ፓስወርዱ። አሁን ፕሪቪሌጅ ሞድ ውስጥ ገብቻለሁ። ዲሰብል ለማድረግ መግባት አለብን። ግሎባል ኮንፊግሬሽን ሞድ ውስጥ መግባት አለብን ማለት ነው። እሱን ለማድረግ ኮንፍቲ ግሎባል ኮንፊግሬሽን ውስጥ ገብተናል። ዲሰብል ለማድረግ እንላለን ኖ አይፒ ፎር ኤግዛምፕል አይፒውን ኮስችን ማርክ ፕረስ ታደረጉት። አሁን ምን አለ? ዲፎልት ጌትዌይ፣ ዲፎልት ኔትወርክ፣ ዲኤችሲፒ፣ ዶሜን። አያችሁት? ዶሜን ሉክአፕ የምትለዋን እንመርጣለን ማለት ነው። ቱ ኢኔብል አይፒ ዶሜን ኔም ሲስተም ሆስት ትራንስሌሽን ይላል። ይህን ኢኔብል ለማድረግ ደግሞ ለረዥም ሰከንዶች እንዳንጠብቅ ማድረግ አለብን ዶሜን ደን ሉክአፕ ማለት አለብን ማለት ነው። you have to make sure ኦኬ ዶሜን የምትለዋ ትክክል አይደለችም ማለት ነው። እዚህ ጋር አስተካክላት እቺን ዶሜን እንደዚህ ነው ያለበት። ኦኬ አሁን ምን አድርገናል? ዲሰብል አድርገናል ማለት ነው። እንመለሰው ነው። ፎር ኤግዛምፕል አሁን የቀደሙ ኮማንድ ልጻፈው ኢን ዲዲ አያችሁት? ኢሚዲየትሊ ወደ አስተካክለን እንጽፋ መጣለን ማለት ነው። አሁን እዚህ ጋር ዲኤንኤስ ሉክአፓችን ዲሴብል ሆኗል። ስለዚህ መጠበቅ አያስፈልግንም። ኢናብል ብለን ማለት ነው። ፓስወርድ ምን ነበረ? ኢናብል አያችሁት? with the help of DNS lookup we have to disable our DNS ማለት ነው። DNS lookup ዲፎልቱን ዲሴብል አድርገን ለረጅም ሰከንዶች ስንጠብቅ የነበረውን እሱን ፕሮብለም ትራብል ሹት ማድረግ ይችላል ማለት ነው። this is all about what basic network device configuration ማለት ነው። እነዚህ ራውተር ኮንፊግሬሽን አይተናል፣ ስዊች ኮንፊግሬሽን አይተናል። ስታቲክ አይፒ አድሬስ አሳይን እንዴት እንደሚደረግ አሳይቻችኋለሁ። this is all about today ኔክስት በሌላ ቪዲዮ እንገናኛለን። ይህን ቪዲዮ ከወደዳችሁት ሰብስክራይብ፣ ሼር ኤንድ ላይክ በማድረግ ቤተሰብ መሆን ትችላላችሁ። ወር ደግሞ ለጓደኞቻችሁ ሼር በማድረግ እነሱም እናንተ ያወቃችሁትን እነሱም እንዲያውቁ ማድረግ ትችላላችሁ ማለት ነው። ኔክስት በሌላ ቪዲዮ ቤዚክ ራውተር ኮንፊግሬሽን or ስዊች ኮንፊግሬሽን አይተናል። ከዛ ደግሞ ቪላን ክሬት አድርገን
ኔክስት ቪዲዮ ላይ ዲስከስ የምናደርግ ይሆናል ማለት ነው። እስከዛው በሰላም ቆዩ። ባይ ባይ።